سلام تنس تلني تكبرات شو تعمل كاتشو تشاتين كأمارة ميديا كوربوريشن ديسي استديو للاتي تزغار جو زينو تشين زين كربانل كازينو تشغار تمسكنا سفاني أبراتشون قيو يه كومبول شاكة ماسترادر كأند متاربا ميليين بربالي بهونوش إيغزات جون يه منغر جنباتا ماشينو تشين تركب يه ماشينو تشو مقزات كتمو يلوباتن يه منغر مسارة تلمات تشغرو تشي ميكرف مهونون አስተይታ ቾን የሰጡ የከተማ ኗሪዎች ተናግረዋል ማሽኖቹን በአግባቡ በመጠቀም የከተማን የመንገድ መሰረተ ልማት ለማፋጠን እንደሚሰሩ የከተማ አስተዳደሩ ካንቲባ አቶ መሐመድ አሚን ይሱፍ ተናግረዋል ሰይድ አብዱ ተጨማሪ ያለው የኢንዱስትሪው ከተማ ኮምቦልቻ በሰሜኑ ጦርነት በርካታ የመሰረተ ልማት አውታሮች ወድመዋል ሀብቶቿም ተዘርፈዋል በዚህም የመሰረተ ልማት ስራዎችን በበቂ ሁኔታ ለመስራት ሳትችል ቆይታለች ይህን ችግር ለመቅረፍ የከተማ አስተዳደሩ ከአባይ ባንክ ብድር በመውሰድ ለመንገድ ስራ አገልግሎት የሚውሉ ማሽኖችን ግዢ ፈጽሞ ተረክቧል ማሽኖቹ መገዛታቸው ከተማዋ ያለባትን የመንገድ መሰረተ ልማት ችግር እንደሚፈታ አስተያየታቸውን ላሚኮ የሰጡ የከተማ ነዋሪዎች ተናግረዋል የሚጠበቅባቸውን ድጋፍ እንደሚያደርጉም ገልጸዋል ኮምቦልቻ ከተማ አሏት ከሚባሉ ዋና ዋና ሽግሮች አንደኛውና ትልቁ የማህበረሰብ ሽግር ሳይፈታ የቆየው የመንገድ ልማት እንቅስቃሴው በጣም የቀዘቀዘ ነበር አሁን ላይ ግን የተለያዩ ማሽኖች በዛሬው ዕለት በመግባታቸው የከተማይቱ ሽግር ትልቁ ሽግር ተፈታ ብለን ነው የምናምነው የልማት ጥያቄ እንግዲህ መተጋገዝ ይፈልጋል ግድ የመንግስት ብቻ መሆን የለበትም አሁን መንግስት ወይም የከተማ አስተዳደሩ እነዚህ ማሽነሮች ገዝቶ አምጥቷል የልማቱ ተጠቃሚ መሆን ያለበት ደግሞ የከተማው ህዝብ ነው የከተማው ህዝብ ለምሳሌ እነዚህ ማሽነሪዎች የማይገቡበት ቦታ ላይ የራሱን አስተዋጽኦ ያደረገ የልማቱ ተባባሪ መሆን አለበት ኢንዱስትሪ ከተማና ተብላ ስሟ ትልቁ ነው በተግባር ላይ ግን በጣም የቀዘቀዘ አሰራር ነበር ሲታይ የቆየው ለምን እነዚህ ማሽኖች ባለመኖራቸው አሁን ግን እነዚህ ማሽኖች ከገቡ ከተማዋ ከሌሎች ከተሞች አደጉ ከሚባሉ ከተሞች ተርታ ተሰለፋለች የሚል እምነት አለ የኮምቦልቻ ከተማ አስተዳደር መንገዶች ባለስልጣን ምክትል ስራ አስኪያጅ አቶ ዑመር ሰይድ እንደተናገሩት መስሪያ ቤቱ ያሉት ውስን ማሽኖች በጦርነት ወቅት ተወደሙ በመሆኑ ይህን ችግር ለመቅረፍ ከተማ አስተዳደሩ ከአባይ ባንክ 219 ሚሊዮን ብር በላይ ብድር በመውሰድ ከ140 ሚሊዮን ብር በላይ ወጪ የተደረገባቸው የተለያዩ የግንባታ ማሽኖችን መረከባቸውን ተናግረዋል ቀሪዎቹ ደግሞ በቅርብ ቀናት ይገባሉ ብለዋል በዚህም የከተማ አስተዳደሩ ያሉበትን የመንገድ መሰረተ ልማት ከመፍታት ባለፈ አጎራባች አካባቢዎችንም ተጠቃሚ ያደርጋል ነው ያሉት ኮምቦልቻ የኢንዱስትሪ መንደር ናት አብዛኛው የመንገድ ሽፋን ስናይ ደግሞ ዝግባ የሚባል አይደለም ስለዚህ እነዚህ ማሽኖች ያላቸው ፋይዳ ሁለት ነው ለኮምቦልቻ ከተማ አስተዳደር ብቻ ሳይሆን ዙሪያ ገብ በሆነ ወረዳ እንዲሁም የከተማ አስተዳደሮች አጠቃላይ ከነሱ ጋር ቅንጅታዊ አሰራርን በመፍጠር ገበያቸውንም ወጫቸውንም እንደመልሱ ማድረግና የከተማውን ማህበረሰባችን የሚፈልገውን የልማት ፍላጎት ማርካት ዋና ገባችን ነው ትልቁ ችግራችን ተፈቷል የሚል እምነት አለኝና አጠቃላይ ወጪ ተደረገባቸው ወደ 219 ሚሊዮን ብር አሁን ላይ ገቢ ሆኖት ወደ 140 ሚሊዮን አካባቢ የሚሆን የማሽን ግዢ ተፈጽሟል የአባይ ባንክ ኮምቦልቻ ቅርንጫፍ ስራ አስኪያጅ አቶ ተስፋዬ ካሳዬ ባንኩ ማህበረሰቡን ተጠቃሚ ያደረገ መሆኑን ገልጸው ለከተማ አስተዳደሩ በሰጠው ብድር ማሽኖቹ መገዛታቸውን ተናግረዋል ሰፊ የማህበረሰቡ የልማት ጥያቄዎች እንደመኖራቸው ከተማ አስተዳደሩ ያው የመጀመሪያ አርጉ አባይ ባንክ ጋር የብድር ጥያቄውን በማቅረቡ ባንካችንና የባንኩ ማናጅመንት ከ220 ሚሊዮን በላይ ብድር ማመቻቸት ከ19 በላይ ማሽኖችን ያው ለማስገባት ይችላል የኮምቦልቻ ከተማ አስተዳደሩ ከንቲባ አቶ መሐመድ አሚን ይሱፍ በበኩላቸው የማሽኖቹ መገዛት ለከተማው የመንገድ መሰረተ ልማት በተሻለ ፍጥነትና ጥራት ለመገንባትም ያስችላሉ ብለዋል ከዚህ በፊት የነበሩ ማሽኖቻችን በጦርነቱ ተወስደውብናል ስለዚህ እነሱን የሚተካ ስራ መስራት ነበረብን የበጀት ችግር ቢገጥመንም እንኳን ከአባይ ባንክ ጋር ብድር ወስደን ዛሬ ያው በመታየው መልክ የተለያዩ ማሽኖችን አስገብተናል እነዚህ ማሽኖች እንግዲህ ለበቀጣይ በርካታ አመታት የከተማውን ህዝብ የልማት ጥያቄ ለመመለስ ትልቅ አቅም ይሆናሉ ብለን እናስባለን የመንገዶች ባለስልጣን ማሽኖቹን በአግባቡ ጥቅም ላይ በመዋል እንዲሁም የከተማው ነዋሪዎች የበኩላቸውን ድጋፍ ማድረግ ይኖርባቸዋል ብለዋል በመጀመሪያ ደረጃ ከተማ አስተዳደሩና በተለይ ደግሞ መንገድ ጽፈት ቤት ያሉ ባለሙያዎች አመራሩ ማሽኖቹን በአግባቡ እንደራሱ ሀብት አድርጎ በመጠቀም በመያዝ በመንከባከብ ለረጅም አመት እንዲያገለግሉ ማድረግ አለበት ማለት ነው ህብረተሰባችን ደግሞ እነዚህ ማሽኖች ያው የራሱ ሀብቶች ናቸው በራሱም ይተበቀበትን ነዳጅም ሌሎችንም በመቻል
በአካባቢ በየአካባቢ ያሉ መሰረተ ልማቶች እንዲሰሩለት በትብብር መስራት አለበት ብለን እናስባለን። በከተማው የተሰሩ የመሰረተ ልማት ስራዎች መጠናቀቅ እንዳስደሰታቸውና በተለይ በክረምት ወቅት የገጥማቸው የነበረውን ችግር እንደሚቀርፍ የጊምባ ከተማ አስተዳደር ነዋሪዎች ተናገሩ። በደቡብ ወሎ ዞን የጊምባ ከተማ አስተዳደር ከ13 ሚሊዮን ብር በላይ በሆነ ወጪ ያስገነባቸውን መሰረተ ልማቶች የዞኑና የከተማው ስራ ኃላፊዎች በተገኙበት አስመርቋል። ከድራሊ በደቡብ ወሎ ዞን የጊምባ ከተማ አስተዳደር ከ13 ሚሊዮን ብር በላይ በሆነ ወጪ የተገነቡ መሰረተ ልማቶችን የዞኑ የስራ ኃላፊዎች በተገኙበት አስመርቋል። የጊምባ ከተማ አስተዳደር ከንቲባ አህመድ ሙዬ በተጠናቀቀው የ2015 በጀት ዓመት የተከናወኑ የከተማ ልማት ስራዎችን ጠቅሰዋል። በተለይ ጠጠር መንገድ፣ ካናል፣ ኮብል እነዚህን ጥቅልል አድርገን በአጠቃላይ ኦልሞስት ከ13 ሚሊዮን ብር በላይ ወጪ ተደርጎ የተሰሩ ስራዎች ናቸው። የመንገድ ዳር መብራት ኦልሞስት ወደ 2.5 ኪሎ ሜትር፣ የጠጠር መንገድ ወደ 6 ኪሎ ሜትር፣ የኮብልስቶን ስራ ኦልሞስት ወደ 100 ሜትር እና የካናልና ካልቨርት ስራ 942 ሜትር አካባቢ የተሰሩ ስራዎች ናቸው። የመሰረተ ልማት ስራዎቹ መጠናቀቅ እንዳስደሰታቸው የገለጹት የከተማዋ ነዋሪዎች በተለይም በክረምት ወቅት ይገጥማቸው የነበረውን ችግር እንደሚቀርፍ ተናግረዋል። ይሄ ካናል ከመሰራቱ በፊት በጣም ኃይለኛ የሆነ ጎርፍ ነበር። መንገዱ አያስከድም፣ መኪናም አያስገባም ነበር። ዝናብ በጣለ ሰዓት ከመኪናም በላይ ሰው ራሱ ለመግባት በጣም አስቸጋሪ ነበር። አሁን ይሄ ካናሉ በመሰራቱ ትልቅ ችግር ይቀርፋል ብዬ ነው የማምነው። ውሃማ ምናምን ነበር አካባቢው ማለት ነው። አሁን ግን ይሄ መንገዱ በመሰራቱ የፈለግነውን አቅጣጫ ሰውን ቢታመምብን፣ ችግርን ቢፈጠር፣ ሁሉ ነገር ቢሆን አስቴስቶናል። መንገዱ ጥሩ ሆኖልናል ማለት ነው። ከባድ ችግር ነበር። ዝናብ ጠብ ባለ ቁጥር ህዝቡ በጣም ነበር የሚሰቃየውና አሁን በጣም ተመስገን ነው። የልማቱ ተቋዳሽ መሆናችን እንደፈለግና አሁን ወተን መግባት የምንችልበት ሂደት እየተፈጠረ ይመስለኛል። የጊምባ ከተማ አስተዳደር ከተማዋን ለነዋሪዎች ምቹ ለማድረግ የተለያዩ የመሰረተ ልማት ስራዎችን አከናውኗል። ታዲያ ከተማ አስተዳደሩ እነዚህን የልማት ስራዎች ሲያከናውን የነዋሪዎች አስተዋጽኦ ከፍተኛ ነበር። በገንዘብ በጉልበትና በቁሳቁስ ነዋሪዎች ከፍተኛ አስተዋጽኦ አበርክተዋል። እያንዳንዱ ማህበረሰብ ኦልሞስት ከ800 ብር በላይ በጥሬ ገንዘብ ያገዘበት ሁኔታ ነው ያለውና በዛ ለት ማህበረሰባችን በዚህ ረገድ በጣም ከፍተኛ አስተዋጽኦ ነው ያበረከተው። በተቻለ ከተማ አስተዳደሩ አስተዋጽኦ እንድናደርግ በጠራን ጥሪ መሰረት ያው መኖሪያ ቤትም አለኝ እዚሁ አካባቢ፣ በመኖሪያ ቤት የተጣለብኝን ከፍያለሁ። አሁንም እኔ አቅሜ በፈቀደው አስተዋጽኦ ለማድረግ ወደፊት ወደኋላ አላለም። ማንኛውም በዚህ አካባቢ ቤት ያለው ሰው የከተማ አገልግሎት ከፍሎ ልማቱ እንዲፈጠን የተደረገ ነገር አለ። እሱ ነገር ተጠናክሮ መቀጠል አለበት። በጊምባ ከተማ በአጭር ጊዜ ማህበረሰቡን ያሳተፉ በርካታ ስራዎች እንደተከናወኑና ተጠናክረው መቀጠል እንዳለባቸው የገለጹት ደግሞ የደቡብ ወሎ ዞን ብልጽግና ፓርቲ አደረጃጀት ዘርፍ ኃላፊ ሀና አለባቸውና የዞኑ ከተማና መሰረተ ልማት መምሪያ ኃላፊ አቶ መርከቡ ታረቀ ናቸው። ህዝብን ይዞ ስራ መስራት ከተቻለ ብዙ ለውጥ ማምጣት እንደሚቻል ከዚህ ከጊምባ ከተማ አስተዳደር ማየት ይቻላል ማለት ነው። ባለሀብቱም ህብረተሰቡምና የቀበሌ አመራሩ የጀመረው በጋራ ተባብሮ ለውጥ ለማምጣት የሄደበት ያለው መንገድ አለ። ይህንን በቀጣይ አጠናክረው ከሄዱ ከዚህ የተሻለ ስራ መስራት ይችላሉ ብለን እናስባለን። ከተማዋ በጣም የማድረግ ትልቅ ተስፋ ያላት ከተማ እንዳለች እንደሆነች ያመላክታል። የመንገድ ኔትወርኩን የጠበቀ ነው፣ ጥሩ ነው። የነዳጅ ማደያ አለ ለአቅመ ደካሞች ወይም የተሰራ ቤት አይተነዋል። በጣም ጥሩ እንትን ያለው ለወጣቶች ስራ እድል ፈጠራ ሼድ የተሰራበት ሁኔታ ነው ያለው። ሁሉንም ያቀናጀ የተቀናጀ ከተማ አገልግሎት ለመስጠት ነው የተሞክረውና በዚህ ረገድ ያለው ጥሩ ነው። አቶ መርከቡ አያይዘውም በቀጣይ በትኩረት መሰራት አለባቸው ያሏቸውን ቀሪ ስራዎች ጠቁመዋል። የምንሰራቸው የመሰረተ ልማት ስራዎች ከዚህ ላቅ ባለ መንገድ ጥራታቸው መጠበቅ አለበት። ሁለተኛም ቅድሚያ የምንሰጠው ካናል ስራ ላይ ቅድሚያ ሰጠን፣ ከዛ ወደ ሌሎች ተግባሮች፣ ወደ ጠጠር መንገድ፣ ወደ ኮብል መሄድ ቅደም ተከተሉ መያዝ ያለብን ይመስለኛል። በተለይ እንደ ጊምባ በጣም ፕሌን ስለሆነ መፋሰሻ ግዴታ ያስፈልገዋል ማለት ነው። አለበለዚያ የሰራ ነው ስራ ብልሽ ስለሚገጥመን። በመሰረተ ልማቶች ምረቃ መርሃ ግብር ላይ ጥሪ የተደረገላቸው የዞንና የከተማ የስራ ኃላፊዎችና የከተማዋ ነዋሪዎች ተገኝተዋል። ከደረጃ በታች የሆኑ ትምህርት ቤቶችን ገጽታ ለመቀየር እየሰራ መሆኑን የደቡብ ወሎና አካባቢው አልማ ጽህፈት ቤት አስታወቀ። የአማራ ልማት ማህበር አልማ በጃማ ወረዳ በተለያዩ ትምህርት ቤቶች ያስገነባቸውን 8 የመማሪያ ህንፃዎች አስመርቋል። ተጨማሪውን አብረን እንከታተል።
ی آمارا لمات مهبر آلما بدو بود لزون جام موردا بتلایو کبلو چاسکن باچون سمنت یم ماری هنز او چاس مرکول جام موردا آلما کمیتی سبسابی آتو چروامیم آلما بوردا و یاندان داچو آرات کفلو چال داچو سمنت یم ماری هنز او شکن باتا ماتناک اکم چالون گلزو لطمرت بیتو چگن باتا یم مهبر سبو مینا کفتن یاندان بردکسوال بزهامت انگرین ከ14.2 ሚሊዮን ብር በላይ ተሰብስቧል እንግዲህ ካርሶ አደሩ ማለት ነው። ይሄ ከተሰበሰበ ደግሞ ያው ስራው ትኩረት ተደርጎ የሚሰራው አንዱ ትምርት ላይ ነው ሁለተኛ ጤና ላይ ነው ሶስተኛ ደግሞ ስራ እድል ፈጠራ ላይ ነው። ትምርት ላይ ስንሰራ እንግዲህ 8 ብሎኮችን 8 ትምርት ቤቶች ላይ ሰርተናል። እንግዲህ 8ቱ በአራት ስናባዛ ወደ 32 የመማሪያ ክፍሎችም ማለት ነው ደረጃቸውን የጠበቁ ትምርት ቤቶች እየተገነቡ ያው ለትምርት ጥራት ከፍተኛ አስተዋጽኦ እንዳለው ያው በግልጽ ምን ያው ነው ማለት ነው። የወረዳው ነዋሪዎች በበኩላቸው ለማህበሩ እየወጣ ነው ያለው አመታዊ ክፍያ ለማት ላይ ይዋለ በማይታችን ደስተኞች ነን ብለዋል። የራሳችን ሀብት ደላይ በመዋሉና ይዘቱ ይሄን ያህል አሽብርቆ በመታየቱ ከፍተኛ ደስታ ነው ያለ። ያው ተግብር ጋር 500 ብር ተቀብሎ ይሄ ብር እዚህ ላይ በመዋሉና ለኛው ጥቅም በመዋሉ አሉባልታ የሚባል ነገር የለም። በዚህ ሽንት ቤቱ የተሻለ ነው ይዘቱ የተሻለ ነው። ይሄን ነገር ራሱ በዚህ ላይ በአካል በማየታችን ደስተኛ ነው። ከኛም ለልጆቻችን አልፎ ለልጅ ልጅ የሚደርስ ሀብት ነው። እኔ እንደ ሴትነቴ በጣም ደስ ብሎኛል። ባልማ ያለን ተስፋ በጣም የሚያበረታታ ስለሆነ አሁን እንትን ያየ ነው። ከዚህ በላይ ለተጠየቅነው ነገር ከዚህ በላይ ጉልበታችንንም ሆነ ሀብታችንን አሟጠን ለማገልገል እንሞክራለን። የአንድነት አንደኛ ደረጃ ትምህርት ቤት ርዕሰ መምህር አባዋሊ የመማሪያ ክፍሎች ግንባታ በትምህርት ቤቱ የሚከናወነውን የመማር ማስተማር እንቅስቃሴ ምቹ እንደሚያደርግ ተጠቅሷል። እንደምታውቁት ይሄ ጭቃው ክላስ በጣም አስቸጋሪ ነበር። ምስጥ የሚወጣበት ክላስ ነበር። ለተማሪዎች ምቹ አልነበረም። በጣም አስቸጋሪ ነበር። አቧራ ነበር። ያንን አሁን እንግዲህ በተሻለ አግባብ ለትምህርት ጥራቱም ማጋጅ በሆነ መንገድ በመታወት አግባብ በጥሩ መንገድ አልማ ማሰራት ይችላል ማለት ነው። ይሄ በጣም የተሻለ ነው። ይሄ እንግዲህ ለትውልዱ ትልቅርስ ነው የተሰራው። የደቡብ ለዞንና አካባቢው አልማ ጽፈት ቤት ኃላፊ አቶ አባው ተደሰ በዞኑ ከደረጃ በታችና ለመማር ማስተማር ምቹ ያልሆኑ ትምህርት ቤቶችን ገጽታ ለመቀየር እየተሰራ መሆኑን ገልጸዋል። ያሉት ትምህርት ቤቶች በጣም አይደለም ገብቶ ለመማር ለተወሰነ ሰዓትም ለመቀመጥ በጣም አስቸጋሪ የሆኑ ትምህርት ቤቶች ነው የነበሩት። እንደዚህን ትምህርት ቤቶች አቅም በፈቀደ ተባብሮና ተጋግዘን ያላቸውን ደረጃ ማሻሻል ስራ መሰራት ነበረበት። ይሄንም ከ2012 ጀምሮ በተለይ ጃማ ላይ በጣም ሰፊ ስራ ስንሰራ የቆየንበት ሁኔታ ነው ያለውና ለወረዳው በጣም ትልቅ ፋይዳ አለው። በጣም ማነጻጸር የሚቻልበት ሁኔታ ነው ያለው። አሁን ባለው ሁኔታ ስታንዳርዳቸውን የጠበቁ ክላሶችን እየሰራን ያለ ነው። በዞኑ 86% ያክሉ ትምህርት ቤቶች ከደረጃ በታች መሆናቸውን የጠቀሱት አቶ አባው አልማ ይህን ለመቀየር እንደሚሰራ ገልጸው ህብረተሰቡም የሚያደርገውን ድጋፍ አጠናክሮ እንዲቀጥል ጠይቀዋል። ትምህርት ቤት ደረጃዎችን ለማሻሻል የሁላችን ተሳትፎ ሰው ባለው ማህበረሰቡ ባለው አቅም ሁሉ በገንዘብ በጉልበት በሙያው እና በእውቀት የሚያደርገውን አስተዋጽኦ የበለጠ አጠናክሮ መቀጠል አለበት ብዬ ነው ማስበው። ጃማን ጨምሮ በዞኑ በሁሉም ወረዳዎች 104 የትምህርት ቤት ግንባታዎች እየተከናወኑ መሆኑን የጠቀሱት ኃላፊው ከነዚህ ውስጥ 55ቱ መጠናቀቃቸውን ገልጸዋል። በተለያዩ ምክንያቶች ግንባታቸው ተቋርጦ የነበሩ ሆስፒታሎችን ለማጠናቀቅ በትኩረት እየሰራ መሆኑን የአማራ ክልል ጤና ቢሮ አስታወቀ። በክልሉ ግንባታቸው ከተጓተቱ 5 ሆስፒታሎች መካከል የለገሂዳ የመጀመሪያ ደረጃ ሆስፒታል አንዱ ነው። የሆስፒታሉን ግንባታ እንደገና ለማስጀመር የሳይት ርክክብ ተደርጓል። አሊመር ተጨማሪ አለው። ከ100,000 በላይ ለሚሆን የአካባቢው ህዝብ አገልግሎት እንዲሰጥ ታስቦ ግንባታው በ2009 ዓ.ም የተጀመረው የለገሂዳ የመጀመሪያ ደረጃ ሆስፒታል 2 ዓመት የግንባታ ጊዜ የተያዘለት ቢሆንም ሳይጠናቀቅ 6 ዓመታትን አሳልፏል። አሁን ላይ ግን ግንባታውን በ1 ዓመት ጊዜ ለማጠናቀቅ የሚያስችል የሳይት ርክክብ ተደርጓል። የግንባታው መጓተት የአካባቢው ነዋሪዎች የህክምና አገልግሎት በቅርበት እንዲያገኙ ከማድረጉም ባለፈ ለተለያዩ ችግሮች ሲያጋልጣቸው ቆይቷል። ሪፈር ተብሎ ሲሄድ አሙስ ገበያ የሚባል አለ። የለጋምቦ ወረዳ የገጠር ከተማ ናት። እዛ ጋር ራሱ በጣም በሽተኛ የተጉላላ ታይታከም ተመልሶ የሚመጣ እናቶች፣ ነፍሰ ጥሮ ሪፈርት ይባሉ በጣም ብዙ እንግልታት እየደረሰባቸው ነው። እሱን አሁን ይሄ ሆስፒታል ቢሰራ ቢያልቅ በጣም ብዙ ነገሮች ይቀረፋሉ ብለን እናስባለን። በብዛት ሆስፒታል የሚጠቀመው አቀስተ ሆስፒታል ነው። አቀስተ ሆስፒታል የመንገድ ችግር አለ። እናቶች ለወሊድ በሚሄዱበት ጊዜ መንገድ ተቋርጦ እዛ በርካታ ችግር ሲደርስበት የነበረ ህፃናቶችን በቅርቡ ሂደህ የማታሳክምበት ሁኔታ በተጨባጭ ህይወት አልፏል። ሆስፒታል መድረስ ባለበት ሰዓት በጁንታ በመጣበት ማግስት
ሆስፒታል ነው ወለደ ያለብሽ የተባለች አቀስታ ሆስፒታል መድረስ አቅቷት መንገረ ወልዳ በድንጋጤ ደም ፈሷት ሞታለች እኮ ኢኮኖሚያዊ ጫናን ፈጥሯል ማህበራዊና አምራዊ ጫናን ፈጥሯል የሰው ህይወት አልፏል ለለጌዳ ሆስፒታል ባለመጠናቀቁ ማህበረሰቡ ለወጪ ተዳርጓል ከዚህ አቀስታ ነው ከዚህ ወረይሉ ደሴ በመሐድ ወጪውን አለመሸፈን የሚችሉትም ዝሁ በአካባቢያቸው የሞጽዋ ያገኙ እንዳሉ ታቋል ከፍተኛ ተጽኖ ደርሶብናል ደሴ ትደር ተወረይሉ ፍልፈተሞት አግይቶታል ለለጌዳ ወረዳ አስተዳደር ጽፈት ቤት ሐላፊ የነበረው የሆስፒታሉ የማጠናቀቂያ ግንባታ መጀመሩ ከዚህ በፊት ይገጥም የነበረን የእናቶችና ህፃናት ሞት ያስቀራል ያሉት የለጌዳ ወረዳ ምክትል አስተዳዳሪና ጤና ጽፈት ቤት ሐላፊ የሻናው አረጋ ለአዲሱ ተቋራጭ ድርጅት አስፈላጊውን ሁሉ ድጋፍ እንደሚያደርጉ ገልጸዋል ድንገተኛ ህክምናዎች አገልግሎትና የእናቶች ሪፈራልን በርግጠኝነት ከ67% በላይ ለኛ ወረዳ እዚህ ውስጥ አገልግሎት ሲያገኙ ሞትንም ይቀንሳል በሽታንም ይቀንሳል ምንም ደብተ የለው ምክንያቱም ቀርበንም እንሰራቸው የትሪትመንት ሂደቶች ስለሆኑ በወረዳ መንግስት ደረጃ መፈታት ያለባቸው ነገሮች ለምሳሌ መንገድ እንደምታዩት ነው ተፈቶላቸዋል ሰሞኑን እየሰራ ነው ውሃ አስገብተናል በወቅቱም እንደ አይነት ችግር ስለነበረ ኤሌክትሪሲቲ ምናልባት አስገቡልን የሚል ጥያቄ አላቸው እነሱ በቅርብ ትምህርት ቤት ላይ ያለ እሱን እንሞክራለን ከነሱ ጋር ሆነን የሚቻለውን ሁሉ አት ማክሲመም ትረሽሆልድ ላይ እንሰራለን ብዬ ነው ማስበው የለጌዳ የመጀመሪያ ደረጃ ሆስፒታል የማጠናቀቂያ ግንባታ በተያዘለት የአንድ አመት ጊዜ ውስጥ እንዲጠናቀቅ በትኩረት እንደሚሰሩ የተናገሩት ደግሞ የደቡብ ወሎ ዞን ጤና መምሪያ ኃላፊ ጌታቸው በለጠ ናቸው በአንድ አመት እንዲጠናቀቅ በዞን ደረጃ ያሉ መሐንዲሶችም በየወሩ መጥተው ክትትል እንዲያደርጉ እናደርግበት ዘን ለክልል ፊድባክ የሚሰጥበት የክልሉ መሐንዲሶች ደግሞ ተከታታይ በሆነ ጊዜ ውስጥ እየመጡ ግንባታውን የሚከታተሉበት መሆን መቻል አለበት በጥብቅ ክትትል መርተን እናጠናቀቃለን ብለን ነው የምናስበው ይህ ግንባታ በአንድ አመት ጊዜ ውስጥ ሲጠናቀቅ አጠቃላይ የለጌዳ ማህበረሰብ ይጠብቅ የነበረውን የጤና አገልግሎት በሚፈልገው መንገድ እና በሚፈልገው ጊዜ ማግኘት ይችላል ብለን ነው የምናስበው በክልሉ የለጌዳ ሆስፒታልን ጨምሮ ግንባታቸው የተጓተተ 11 ፕሮጀክቶችን የማጠናቀቂያ ግንባታ ለማስጀመር እየተሰራ መሆኑን በአማራ ክልል ጤና ቢሮ የደቡብ ወሎ ክላስተር አስተባባሪ አቶ ኃይሉ አያሌው ይናገራሉ 11 ትልልቅ ፕሮጀክቶች ሁለታቸውን አቋርጠን በአዲስ ተቋራጭ እየሰራን ያለንበት ሂደት ነው ያለ ከነዚህ ትልልቅ ፕሮጀክቶች ውስጥ አምስቱ የተቋረጡት የፕራይመሪ ሆስፒታል ወይም የመጀመሪያ ደረጃ ሆስፒታል የሚባሉት ናቸው ከነዛ ውስጥ አንዱ የለጌዳ ሆስፒታል ነው ይሄ ግንባታ በተያዘለት የጊዜ ገደብ መጠናቀቅ አልቻለም ይሄ የሆነበት ዋናው ምክንያት በተቋራጩ ደካማ አፈጻጸም ወይም በተቋራጩ ያቅም ማነስ ምክንያት ነው ብለን ነው እናስበው እንደ ቢሮም አንድ አመት ጊዜ ነው የተሰጠው በዚህ በአንድ አመት ጊዜ ውስጥ ከዛም ባነሰ ባጠረ ጊዜ አስረክቦ እንደሚጨርስ ወይም ለአገልግሎት ብቁ እንደሚያደርግ ተስማምቶ የገባ ድርጅት ነው በተቻለ ጊዜ የመጣን ቢያንስ በሁለት ሳምንት አለያ ደግሞ በአንድ ወር ጊዜ ውስጥ አንድ እየጎበኘን ችግሮችን እየቀረፍን ይህን ግንባታ እናስጨርሳለን የአቀስታ ፖሊቴክኒክ ኮሌጅ በተለያዩ የሙያ ዘርፎች ያሰለጠናቸውን ተማሪዎች አስመርቋል ኮሌጁ ከተመሰረተበት ጊዜ ጀምሮ በተለያዩ የሙያ ዘርፎች ሰልጣኞችን የሙያ ባለቤት ያደረገ ሲሆን በ2015 ዓ.ም ተምረት ለ22ኛ ጊዜ በአምስት የሙያ ዘርፎች ነው ሰልጣኞችን ያስመረቀው የኮሌጁ ዲን አቶ ተፈሪ በሽር ኮሌጁ ከደረጃ 1 እስከ 5 ሙሉ ፈቃድ ባገኘባቸው በቴክኖሎጂው ዘርፍ በኮንስትራክሽን በአውቶሞቲቭ በኢንፎርሜሽን እና በጋርመንት እንዲሁም በግብርና ዘርፍ በእንስሳት እርባታ በጥናት ላይ የተመሰረተ ስልጠና ሰጥቶ 220 ተማሪዎችን አስመርቋል ብለዋል በምረቃ ስነ ስርዓቱ ላይ የተገኙት የደቡብ ወሎ ዞን ስራና ስልጠና መምሪያ ምክትል ኃላፊ አቶ ተፈሪ ወልዴ የአቀስታ ፖሊቴክኒክ ኮሌጅ በርካታ ችግሮችን እየተሻገረ አሁን ካለበት ደረጃ ላይ ደርሷል ብለዋል ኮሌጁ በጦርነት ምክንያት በደረሰበት ውድመትና ዝርፊያ ሳይቆም ተማሪዎችን ለማስመረቅ መብቃቱ የሚበረታታ መሆኑንም ተናግረዋል ተመራቂዎች ራሳቸውን ለመቀየር መትጋት እንደሚጠበቅባቸው መልእክት ያስተላለፉት ኃላፊው መንግስትም በተገኘው አማራጭና ጸጋ ወደ ስራ ለማስገባት ጥረት እንደሚያደርግ ተቆማል ከተመረቂ ሰልጣኞች መካከል ጀማል መሐመድና ጦይባ ኢብራሂም ኮሌጁ እስከ ደረጃ 5 ሊሰጥ ወደሚችልበት ደረጃ መሸጋገሩ ተጠቃሚ አድርጎናል ብለዋል ዘገባው የለጋምቦ ወረዳ የመንግስት ኮሙኒኬሽን ጉዳዮች ጽፈት ቤት ነው የተከበራችሁ ተመልካቾቻችን ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ ያዝናቸው ዜናዎች እስካሁኖቹ ነበሩ ከዜናዎቹ ጋር ተመስገን አሰፋ አብሪያችሁ ቆይታ አደረኩኝ ስለተከታተላችሁን እናመሰግናለን በያላችሁበት ጥሩ ጊዜ ተመኘው